ሰላም እንዴት ናችሁ? ነፂ ነኝ። ዛሬ እንዴት ለዩቱብ ቻናላችን ባነር እንዴት እንደምንሰራ አሳያችኋለሁ። መጀመሪያ የዩቱብ መስሪያ ቴምፕሌት የባነር ቴምፕሌቱን አስገባለታለሁ ለፎቶሾፕ። ከዛ እዚች ጋር ይሄን መርጠና ሴሌክት አድርጌ ግማሹን እንደዚህ አድርጋችሁ ግማሹን ሴሌክት ታደርጉታላችሁ። ከዛ ይሄን ዱፕሊኬት አድርጌ ቀጣዩን ደግሞ ሸፍነዋለሁ ማለት ነው። ከዛ ከለሩን ይሄ ቢጫ ስለሆነ ከለሩን እንደምትፈልጉት እኔ ይሄን ላድርገው ነው እንደምታዩት። ከዛ ፎቶዬን እዚህ ጋር ሰርክሏን ከመረጥኩ በኋላ እንደዚህ ሴሌክት አድርጌ የምፈልገውን ፎቶ ከዛ በዛሽ በሙቨሩ እዚህ አምጥቼ አስገባለሁ ማለት ነው በምትፈልጉት ሳይዝ። ከዛ ሪሳይዝ ማድረግ ትችላላችሁ። ሪሳይዝ ለማድረግ ኮንትሮል ፕላስ ቲ ስትነኩ ይመጣላችኋል። ከዛ ሺፍትን ተጭናችሁ በከርሰራችሁ ማስተለቅ ወይም ማሳነስ ትችላላችሁ ማለት ነው። ሺፍትን ተጭናችሁ ካልሆነ በአንድ በኩል ብቻ ነው እየሰፋባችሁ የሚሄደው። ከዛ እዚች ጋር ዳብል ክሊክ ታደርጉና ስትሮክ ምትሏን ከመረጣችሁ በኋላ ሳይዙን ታስተካክላላችሁ እናንተ በምትፈልጉት ወይ። ቀለሙን እኔ ቢጫ አረኩት መጀመሪያ። ከዛ ዱፕሊኬት አድርጌ ድጋሚ ዳብል ክሊክ አድርግና ስትሮክ ምትሏን ነክቼ ከለሯን ቀይራታለሁ ማለት ነው። እንደምታዩት ሆኗል። ስለዚህ እዚህ ጋር ወደ ስማርት ኦብጀክት ተቀይሩትና ማጥፋን ነክታችሁ ክሊክ ስታደርጉት ይሄ ይመጣል። ኦኬ ካላችሁ በኋላ ማጥፋት ነው። እንደዚህ አድርጌ አጥፍቼዋለሁ እኔ። እናንተ በፈለጋችሁት ወይ ማጥፋት ትችላላችሁ። ሴሌክት አድርጋችሁ ማጥፋት ትችላላችሁ አሪፍ እንዲሆንላችሁ። አሁን ቴክስትን መርጥና ደስ ያላችሁን የቻናላችሁን ስም የኔ ነፂ ሚክስ ነው የቻናሌ ስም ነፂ ሚክስ እዚች ጋር ባስቀመጣት ደስ ያላችሁን ነገር እዚህ ጋር ማስገባት ትችላላችሁ። እዚህ ጋር ማለት ወሰን የላችሁ። ዋናው ነገር ላይ የምታዩት ወይም መጀመሪያ የሰራዋት ዲኮሬሽን ነች። ሌላውን በራሳችሁ ማስተካከል ትችላላችሁ ማለት ነው። እዚህ ጋር ይሄን ላስተካክለው ነው። ቴክኖሎጂ ቱቶሪያል የሚለውን ብቻ ልውሰደው። በጣም ቀላል ነው። ቀላል ነች ግን ደስ የምትል ቀላል ያለች ባነር ነው ማለት ነው እየሰራን ያለ ነው። ልመልሰውና በጣም ስለተለቀ ቴክኖሎጂ ቱቶሪያል። እሺ ከዛ እንትን እናስገባለን አይከኖችን። አይከን ለማስገባት ፍላት አይከን ብላችሁ ጉግል ላይ ሰርች ብታደርጉ የሚመጣላችሁ የመጀመሪያው ሳይት ፍላት አይከን። እዚህ ውስጥ ደስ ያላችሁን አይከን ማውረድ ትችላላችሁ። ሁሉም በፒኤንጂ ነው ማለትም ትራንስፓረንት ስለሆነ እንደፈለጋችሁ መጠቀም ትችላላችሁ። ለምሳሌ እንደምታዩት እኔ አሁን ይሄን ዳውንሎድ ባደርግ ፍሪ ናቸው ደግሞ ዳውንሎድ ባደርግ
ሌላም ቆይ ልጨምር፣ ካሜራ ልጨምርና ካሜራ ውስጥ እቺን ልውሰድ። ዳውንሎድ ከዛ እዚህ ጋር ማስገባት ነው ማለት ነው። ዳውንሎድ ያደረግንበት ቦታ ላይ እንሄድና ከዚህ እስከ እዚህ ያለውን እኔ አሁን ለራሴ ተጠቀምበት እያወረድኩት ነው። ሁሉንም ሴሌክት አድርግና ኦፕን እለዋለሁ። ለምሳሌ ይሄን ይዤ ብሄድ እንዴት እንደሚገባ እዩት። ሪሳይዝ ታደርጋላችሁ። እንዳልኳችሁ ትራንስፓረንት ነው፣ ምንም ነገር ይዞባችሁ አይመጣም። ከአይከኑ ውጪ ዳብል ክሊክ አረጋችሁ በኋላ ከለር ኦቨርሌይ የምትለዋን ስትመርጡ ከለሩ ይቀየራል። ከዛ ቢጫ እንደዚህ በምትፈልጉት ከለር ይሆንላችኋል ማለት ነው። ስለዚህ ሌሎችንም በተመሳሳይ እንደዚህ እናስገባቸዋለን ማለት ነው። ካረኩ በኋላ እኔን ራውንድድ ቱሏን ከመረጥኩ በኋላ እዚች ጋር ሴሌክት አደርጋለሁ። ከዛ ከለሯን በቀይ ፊል አደርጋትና እጽፋለሁ ማለት ነው። መሀሉ ላይ ሰብስክራይብ የሚል ጽሁፍ አስገቡና ሰብስክራይብ የሚለውን በነጭ ከለር አድርጋችሁ በነጭ ከዛም ሙቭ ማድረግ ነው። እዛችኛዋን ቀስት ታስገቡና ኮንትሮል ፕላስቲክ ሪሳይዝ አርጋችሁ እዛው ዞር አርጋችሁ እንደዚህ ዞሪያ ትራንስፎርም ሮቴት ለማድረግ ነው። ፍሊፕ ታረጉትና በዚህ ሳይድ ታመጡታላችሁ ማለት ነው። ለምንድነው ልክ ቻናላችሁ ላይ ስገባ ቀስቷን በምታመለክትበት በኩል ሰብስክራይብ በተን ስላለች ነው ቀስቷን እንደዚህ የምናደርጋት። እሺ ስለዚህ ጨርሰናል። እንደምታዩት ቀለል ያለች፣ ከፈለጋችሁ መጨማመር ትችላላችሁ። ደስ ያላችሁን ነገር ጽሁፍም ሊሆን ይችላል፣ ኢሜጅም ሊሆን ይችላል። አይኮኖችን አስገብታችሁ እናንተ ደግሞ እዚሁ ላይ ደስ ያላችሁን ዲዛይን መስራት ትችላላችሁ። በጣም ቀላል ነው። በጣም ጽድት ያለች ደስ የምትል ባነር በቀላሉ እንደዚህ መስራት እንችላለን ማለት ነው። ከዛ ለኔ በቂ ነው ብያለሁ። ሴቭ እናደርግና ሴቫስ ከዛ ደስ ናላችሁ ጄፒጂም ፒኤንጂም ማድረግ ትችላላችሁ። እኔ ጄፒጂ አድርጌዋለሁ። በዛ ይሄን ኳሊቲውን ማክሲመም አድርጌ ሴቭ አደርጋለሁ። ከዛ ወደ ቻናሌ ልግባና ቻናሌ ላይ ቼንጅ የምትለዋን ነክቼ ያስመርጥለታለሁ ባነሬን የሰራሁትን ባነር። ኦኬ ስለው እንደምታዩት በአሪፍ ሁኔታ ነው የገባችሁ። ቆንጆ የሆነች ባነር ሰርተናል ማለት ነው። ስለዚህ ባነራችን በእንደዚህ አይነት መልኩ
ቀይረነዋል ማለት ነው። እንግዲህ ጋይሶች በጣም እንደምትወዱት ተስፋ አደርጋለሁ። እናንተም ተጠቀሙበት። በቀላሉ በፎቶሾፕ ባነር እንደዚህ መስራት እንደምንችል አሳይቻችኋለሁ ማለት ነው። መልካም ጊዜ ይሁንላችሁ። አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር እናድርግ። ሌሎች ነገሮችን እንድሰራ ይረዳኛልና ይቻላችሁ መጠን ሳፖርት አድርጉኝ። አመሰግናለሁ። መልካም ቀን።